እዚህ ቪዲዮ ላይ የምናየው measuring the volume of an irregular shaped body ለና ይሄ ማለት ያልተስተካከለ ቅርጽ ያላቸው አካላትን ይዘት እንዴት መለካት እንችላለን የሚለውን ይሆናል። ስለዚህ ያልተስተካከለ ወይንም ደግሞ irregular ስንለው ያልተስተካከለ ቅርጽ ያላቸው ማለት ምን ማለት ናቸው የሚሉትን እንዴ ለምሳሌ አንድ ድንጋይ ይኖራል እንደዚህ አሁን እዚህ አይነት ድንጋይ ቢኖራችሁ የዚህን ቮሉም አግኙ ብትባሉ ለንግዙን ሄይቱንና ውድዙን መለካት አንችልም አይደለ ምክንያቱም ይሄ ቀጥ ያለ አይደለም እንደምታዩት ወጣ ገባ የሆነ ነገር ነው ለንግዙ ከየት እስከየት ይለካል ውድዝ ከየት እስከየት ይለካል ሄይቱ ከየት እስከየት ይለካል የሚለው ነገር ብታዩት ምንድነው ማለት ነው በጣም አስቸጋሪ ነው ስለዚህ የራሱ የሆነ ቅርጽ የለውም ኖርማል የሆነ ቅርጽ የለውም የተስተካከለ ቅርጽ የለውም ቅርጹ ምንድነው ማለት ነው ያልተስተካከለ ቅርጽ ነው ያለው ስለዚህ ያልተስተካከለ ቅርጽ ሲኖራቸው እንዴት አድርገን ነው ቮሉማቸው ልንለካም እንችለው የሚለው እና ያለ ማለት ነው እዚህ ጋር በጣም ጥሩ ሜቶዶች አሉ የዚህን ይዘት ወይም የዚህን ቮሉም ኢቫሉዌት ለማድረግ ወይም ለማወቅ ምን ተጠቀምበት ሜቶድ ማለት ነው ስለዚህ አንደኛው ሜቶድም ይሆነው ወይም የመጀመሪያው ስቴፕም ይሆነው ምንድነው ማለት ነው ይዘትን ወይም ደግሞ የፈሳሽን ይዘት ምን ተጠቀምበት ወይም ደግሞ ለመለካት ምን ተጠቀምበት መሳሪያ ይኖረናል ስለዚህ ይሄ መሳሪያ የፈሳሽ መለኪያ መሳሪያ ብለን እንወስደው እንችላለን ልክ እንደዚህ የተለያየ መጠን ላይ እርከን የተደረገበት ነው ስለዚህ ውሃው እዚህ ጋር ሲደርስ እዚህ ጋር ሲደርስ እዚህ ጋር ሲደርስ የተለያየ የማንበቢያ መጠን አለ አሁን እዚህ ጋር እንደምታዩት በሚሊ ሊትር በሚሊ ሊትር ነው ስለዚህ ውሃው እዚህ ጋር ሲደርስ 10 ሚሊ ሊትር እዚህ ጋር ሲደርስ 20 30 40 50 60 ያለ ይከጥላል ማለት ነው ስለዚህ የውሃውን መጠን እዚች የውሃ መያዣ ቃ ውስጥ ውሃውን ስንጨምረው ምን ያክል ከፍ እንዳለች ይያየን ይሄን ያክል ውሃ እዚህ ውስጥ አለ ይሄን ያክል ቮሊዩም ያለው ውሃ ይሄን ያክል ሚሊ ሊትር የሚሆን ውሃ እዚህ ውስጥ አለ የሚለው ነገር ያሳየን የሚችል ማሽን ነው ማለት ነው ስለዚህ ምንድነው እናደርገው ማለት ነው በጣም ሲምፕል ነገር ነው ልክ ማሽናችን እንደዚህ እናስቀምጣለን ከዛ ካስቀመጥን በኋላ የተወሰነ ውሃን ሞላዋለን አሁን የተወሰነው ውሃ ስንሞላው እንዳጋጣሚ አሁን እስከ ስንት ሞላ ነው ማለት ነው እስከ 50 ድረስ ያ ማለት አትሊስት ይሄንን ድንጋዩን እዚህ ውስጥ ልንጨምረው ስለሆነ ድንጋዩን ስንጨምረው ውሃው ምን መሆን አለበት ማለት ነው ድንጋዩን በደንብ ማስጠም የሚችል መሆን አለበት ትንጥ የውሃ ከሆነች ድንጋዩ ወደ ውስጥ ሳይገባ ውሃው የተወሰነው ነው ይቀራል ማለት ነው ስለዚህ ውሃው ድንጋዩን በልጦ ወደ ላይ መውጣት ስለማይችል የተወሰነው ውሃ ጨመር እናደርጋለን አሁን በዚህ ኬዝ ስንት ጋር አድርሰናል ማለት ነው እንደምታዩት 50 ሚሊ ሊትር ይቺን ምን ብለን እንወስዳታለን v1 ብለን እንጽፋታለን ወይም ደግሞ መጀመሪያ የውሃው ይዘት አሁን እኛ የጨመርነው የውሃ መጠን 50 ሚሊ ሊትር ነው ስለዚህ 50 ሚሊ ሊትር ውሃ ጨምረንበታል ከዛ ይሄን 50 ሚሊ ሊትር ውሃ ከጨመረንበት በኋላ ድንጋዩን እናስገባለን ውስጥ ቀስ አድርገን አስገባነው ልክ እንደምታዩት ነው ድንጋዩ ወደ ታች ሲሄድ ድንጋዩ ከፍተኛ የሆነ ደንስቶ ምፍጋት ስላለው ወይም ክብደቱ በጣም ከፍተኛ ስለሆነ ከውሃው አንጻር ስታዩት ወደ ውስጥ ይገባል አይደል ድንጋይ ለምሳሌ ውሃ ውስጥ ታስቀምጦ ወደ ውስጥ ይገባል እሱ ስለዚህ ልክ እሱ ወደ ውስጥ ሲገባ ቦታ ምን ማድረግ አለበት ለራሱ ቦታ ወደ ታች ሲይዝ ፈሳሹ ወደ ላይ ይሆናል አይደል ይሄንን ቤታችሁ መሞከር ትችላላችሁ ስለዚህ ድንጋዩን ወደ ውስጥ ስናስገባው ምን ያክል ጨመረው ውሃው እስከምን ድረስ ሄዷል እስከ 80 ድረስ አልጨመረም ድንጋዩን ብናወጣው ኖሮ 50 ነበር የሚሆነው ድንጋዩን ስንጨምረው ግን 80 ሚሊ ሊትር ድረስ ውሃው ከፍ አለ ማለት ነው ስለዚህ 80 ሚሊ ሊትር ያክል ውሃው ከፍ ካለ እሱን ደግሞ ምን ልዋለ ማለት ነው v2 ወይም ደግሞ volume 2 ብለን እንመዘግባለን ውሃው የት ደርሷል 80 ሚሊ ሊትር ደርሷል ማለት ነው ስለዚህ የድንጋዩ ይዘት ምን ያክል ሆነ አሁን የድንጋዩ ይዘት ምን ያክል ሆነ ስንል ምንድነው የምናደርገው ማለት ነው አሁን የውሃው እኮ መጀመሪያ የነበረው 50 ነበር ተጨማሪው ምንድነው ማለት ነው ወደ 80 ከፍ ያደረገው የምን ነው ማለት ነው የድንጋዩ ይዘት ነው ማለት ነው ወደ ተጨማሪ ከፍ ያደረጋል ስለዚህ ያችን ጭማሪዋን እናወጣታለን ማለት ነው እሷ ጭማሪዋ ማለት ደግሞ እንዴት ነው የምናገኛት volume of the irregular shaped body ወይም v is equal to ምን ይለናል v2 minus v1 ስለዚህ ፋይናል የመጣው ላይ ሲቀነስ መጀመሪያ ያያዝ ነው v2 80 ሚሊ ሊትር አይደለ በዚህ ኬዝ ስለዚህ 80 ሲቀነስ 50 እናደርጋለን ማለት ነው ስለዚህ 80 ላይ 50 ብንቀነስ ስንት ይሆናል 80 ላይ 50 30 ይሆናል ስለዚህ የድንጋዩ ቮሊዩም ስንት ሆነ ማለት ነው 30 ሚሊ ሊትር ነበር የድንጋዩ ቮሊዩም ማለት ነው አያችሁት የድንጋዩ ይዘት ወይም የማያዝ ቦታ የማያዝ አቅሙ 30 ሚሊ ሊትር ነው ምክንያቱም ከ50 ላይ ተጨማሪ 30 ያመጣው የድንጋዩ ቮሊዩም ስለሆነ ማለት ነው ስለዚህ ይሄ አንዱ የኢሬጉላር ሼፕን ወይም ደግሞ ያልተስተካከለ መደበኛ ቅርጽ የሌላቸው አካላቶችን ይዘታቸውን ማወቅ በመንፈልግበት ጊዜ የምንጠቀምበት ቀላል ሜቶድ ወይም ደግሞ ቀላል የአሰራር ሁነት ይሆናል ማለት ነው። በሌላ መንገድ ደግሞ መስራት እንችላለን። ይሄኛው ሜቶድ ደግሞ የሚጠቅመን ምን አይነት ጊዜ ነው የሚለውን እኔ አሁን እዚህ ጋር እንደምታዩት መጀመሪያ ላይ የነበረን መለኪያ በራሱ እዚህ ቦታ ላይ ይቀደድና ውሃው ምናልባት ከዚህ በላይ ውሃ መያዝ አይችልም ምክንያቱም ልክ እዚህ ጋር ሲደርስ ውሃው ወደ የትኛው ሄዳ ማለት ወደ ውጭ ፈሳ ማለት ነው። ስለዚህ ይሄንን ስለሚያሳየን
አሁን ሁለት አይነት ሜቶዶች መስራት እንችላለን ብለናል። የመጀመሪያው አይነት አሁን ውሃውን እስከ ስንት ሞላ ነው? እስከ 50 አሁን እዚህ ጋር ካያችሁ ልክ 50 ሲደርስ ውሃውን አቆምን ማለት ነው። ከዛ ይሄንን ካደረግን በኋላ በዚህ ኬዝ ግን ስንት ያስፈልጉናል? ሁለት የይዘት መለኪያ መሳሪያዎች ያስፈልጉናል አይደለ? ስለዚህ ሁለቱ የይዘት መለኪያ መሳሪያዎች አንድ ይሄኛው ተለቅ ያላል አንዷ ደግሞ ቻነስ ያላችኋለች ማለት ነው። በዚህ ሁኔታ እናስቀምጣቸዋለን። አሁን እዚህ ኦብጀክት ላይ አንድ ድንጋይ ብናስገባበት ምንም ይሆን ይመስላችኋል? አሁን አንድ ድንጋይ ብናስገባ አሁን የመጀመሪያው ቅድም የለካ ነው ማለት ነው። ራሱን ድንጋዩን እዚህ ውስጥ ብናስገባ ውሃው ወዴት የሚሄድ ይመስላችኋል? ወደ ላይ ይወጣል ውሃው? እንዴው ልኳየው ጨመር ነው አያችሁት? ልክ ድንጋይ ወደ ታች ሲወርድ ውሃው ይታያችኋል? ወደዚህ ሲፈስ አያችሁታ? ወደ ላይ መውጣት አይችልም። ምክንያቱም ለምን? እዚህ ጋር የተቀደደ ቦታ ስላገኘ ቀጥታ ወደዚህኛው ይወርድና ሁለተኛዋ መለኪያ መሳሪያ ላይ ይገባልና ማለት ነው። ስለዚህ ደግመን እንየው። ልክ ይኸው ድንጋይ ወረደ። ልኳን ሲነካው መፍሰስ ጀመረ። እዚህ ጋር እንደምታዩት የሚፈሰው ስንት ሆነ መጠኑ? ስንት ግድ ድረስ ሄደ? 30 ድረስ አልሄደልንም? እዚህ ጋር አያችሁት? ስለዚህ ትንሿ ላይ ሲያሳየን ስንት ሆነ ማለት ነው? በራሱ 30 ሚሊ ሊትር ማለት ነው። አሁን የድንጋዩ ይዘት 40 ቢሆን ይሄ ፈሳሽ እስከ ድረስ ከፊል ነበረ ማለት ነው። ይችኛዋ መለኪያዋ ላይ 30 የነበረው ወደ ስንት ከፊላ ማለት ነው? ወደ 40 ከፊል ነበር ማለት ነው። ስለዚህ አያችሁት? ስለዚህ የመጀመሪያው ሁለቱን ቮሊዩም አቀናነሰን ነበር ያገኘ ነው። ሁለተኛው ጋር ግን በቀጥታ የያዝናት ሁለተኛዋ መለኪያ ጋር የሚመጣው ቮሊዩም ወይም የሚመጣው ይዘት የዛ ኢሬጉላር ሼፕ ወይም ደግሞ ያልተስተካከለ ቅርጽ ያለው አካል ቮሊዩም ወይም ይዘት ነው ማለት ነው። ስለዚህ ይሄን ያክል ቦታ መያዝ ይችላል የሚለው ሊገልጽልን የሚችል ይሆናል ማለት ነው። አሁን እዚህ ጋር በደንብ መረዳት ያለባችሁ ሁለቱም ሜተድስ ወይም ሁለቱም የመስሪያ መንገዶች ቮሊዩምን ለማግኘት ይጠቅመናል። የመጀመሪያው በአንድ የይዘት መለኪያ ብቻ የሚያልቅ ነው የሚሆነው። በአንድ ይዘት መለኪያ ብቻ እንደዚህ አድርገን መጠቀም እንችላለን። ሁለተኛው ግን ይችን የይዘት መለኪያዋን አንደኛ እዚህ ቦታ ላይ መቅደድ ይኖርብናል። ሁለተኛ ደግሞ የሚወጣውን ውሃ ይዘን ያንን ውሃ ደግሞ እንደገና ለብቻው መለካት ይኖርብናል ማለት ነው። ስለዚህ በዚህኛው አይነት ሜተድ ይሆናል። የመጀመሪያው ትንሽ ቀለል ይላል። ያው የመጀመሪያውን በምጠቀምበት ጊዜ የመጣውን ተጨማሪ እስከ ላይ ድረስ የሄደውን ቮሊዩም ቪቱ ነው። ስለዚህ ቪቱን ከቪዋን ጋር ቀንሰን እዚህ ጋር እንደሰራ ነው አድርገን መስራት ነው። ሁለተኛው ጋር ሲሆን ግን በተቀደደው በኩል ፈሶ የመጣውን ውሃ ይዘን እሱን መጠን በመውሰድ ያ ድንጋይ ወይም ደግሞ ያ ኢሬጉላር የሆነ ያልተስተካከለ ሼፕ ያለው እዚህ ጋር ድንጋይ ብቻ ላይሆን ይችላል፣ ማንኛውም ያልተስተካከለ ሼፕ ያላቸውን ኦብጀክቶች እዚህ ጋር አስገብተን በምንለካበት ጊዜ የምናገኘው ይሆናል ማለት ነው። እዚህ ጋር አንድ በደንብ ማስተዋል ያለባችሁ ነገር፣ ለምሳሌ የተስተካከለ አካል ኦብጀክት እዚህ ጋር ብትከቱት ምንም ይሆን ይመስላችኋል? የተስተካከለ አካልም ይኑረውም አይኑረውም የዝሮ ዝሮ ቮሊዩምን መለካት እንችላለን በሁለቱም አይነት ሜተድ አይደለም። የተስተካከለ ሲሆን ሌንግዙን ዊድዙን እና ሄይቱን በደንብ ስለምናውቅ እንደዚህ አይነት ማቴሪያል መጠቀም አይጠበቅብንም። በቀጥታ እነሱን ብቻ ለክተን ብናባዛ ቮሊዩም ማግኘት እንችላለን። አሊያም ደግሞ እዚህም ጋር ብንከተው ውጤቱን ይሰጠናል። ሌላ የተለየ ነገር አይሰጠናል። አንድ አይነት ነገሮች ናቸው ሁለቱም። ነገር ግን ያልተስተካከለ ኦብጀክት ከሆነ ግን ሌንግዙን እና ዊድዙን እንደዚሁም ሄይቱን በቀላሉ ማግኘት የማንችል ከሆነ ግን የግድ እንደዚህ አይነት መሳሪያዎችን እየተጠቀምን ምኑ ማግኘት እንችላለን ማለት ነው? ይዘቱን ማግኘት እንችላለን ወይም ደግሞ ቮሊዩምን ማግኘት እንችላለን ማለት ነው። እናንተም እንደዚህ አይነት ነገሮችን ቤታችሁ ጋር መሞከር ትችላላችሁ። የተለያዩ ቪዲዮዎችንም እያያችሁ ደግሞ እንዴት አድርገን የኢሬጉላር ሼፕ የሆኑ ኦብጀክቶችን ይዘት ማግኘት እንችላለን የሚሉትንም ተጨማሪ ነገሮችን እያያችሁ እውቀታችሁን ማዳበር ትችላላችሁ። ስለዚህ ለዛሬው የነበረን ቪዲዮ ይህንን ይመስላል። ሰላም ቆዩ።